ልሻለሁ አልልሽም እዛመድሻለሁ አልዛመድሽም ነገርኝ እንጂ አንድም ነገር ያለ ምክንያት እንደማላደርግ ጠንቅቀሽ ታውቂያለሽ አይደል ልጅ ለውስጥሽ ንገሪው አትጨነቅ ልጆቼ አባታቸው ጋናቸው ብለሽ ንገሪው አይ ልጆቼ ከኔ ተለይተው ሰላም ይሁን አይመስለኝ አባዬ ይሄ ምግብ ከቆሻሻ አንስተው ነው የሰጠችው መንግስት አስገድዶ ምረት አድርጌላችኋለሁ ካልተፈታችሁ ስላልን የመጣሁት ሳስቦ ሳስቦ ይሄ ሰውዬ ቢያድርም ነገ ተመልሶ ይመጣል ባይኝ መንግስት እኮ ለነፍሰ ገዳይ ብዙም ትኩረት አይሰጥም ትኩረት የሚሰጠው ለፖለቲከኞችና ለአሸባሪዎች ብቻ ነው እንዴ እኔ ዘነበች ልጅ ባልቴት እና አትሌ ትንድልሽ ፈልገሽ ነበር እናታችን አይደለሽ እቺ የምንናት ነው አደይ በቃሽ ለአመታት እስር ቤት ውስጥ ነበርኩ 5 ሳንቲም ይልኝ ገንዘብ አንሶ ያብዳሃል እንዴ እናታችሁ ልሁን ይያለቻችሁ ነው አይደለም እንዴ እኔ ልክ እንደ እናትህ አንተ ደግሞ እንደ ልጅህ ሆንክ መቼም ማመን አሪፍ ሐሳብ ነው የኔ ዳይመንድ የኔ እንቁ የኔ አልማዝ ሉሊ ምርህ ነው እኔን እንደዚህ የምታወራኝ ሁለት እናት አለኝ ሁለት አባት ቢኖርኝ ደስ ይለኛል አንተ ልጅ ብቻ ነው የኔ ብቻ እሱ ዝም ብላችሁ አትስማችሁ እሺ ወይ ለባቢ ክፉነት ነኝ ወንገጣ ደስ ይለኝ ግን ቀጣ ስትጅ ልጅ ስለናፈቀኝ መጣሁ ልጅ መልስልኝ ወስዷለሁ ያንቺ ማፍቀር ለኔ ምን ጠቅመኝ እዚህ በራብ ጫጓራ ይላጣ አረኔ ያን ያልፈልግ እናቴ ለምንድን ነው የምትጠላኝ? አዲያም እኮ የሀብት ማማ ላይ ያስቀምጣል። ልቤን ያመኛል ብለሽ ስለነገርሽው ጥሎሽ ከሄደ መጀመሪያውንም እኮ አይወድሽም ማለት እኮ። ልጁንስ ለምንድን ነው ተንኮል የምታስተምሪው? ያምሻል እንዴ? አህ ልጅሽን እንዳትጅ ከፍተኛ እንቅፋት ነው የምትሽ ማለት ነው። ባቢዬ አንተ እኮ አንድ ልጅ ነህ። ባንዴ ፍታሙኝ። ማና ሳርልን እንዳልሰበረልኝም ምናምን ብለህ ድጋሚ አዘዝከው? ይሄ መጨረሻ ማስጠንቀቂያ። እዚህ ቤት አይደለም እዚህ ሰፈር ካገኘሽ ሲጣልጌ ነው መገልሽ። እሺ። ባባዶ ይፉንቃ ምናምን ምናምን አይገባኝ። ገባሽ? ፈሚኛስ ከዚህ በኋላ ልጅን ብነክ አንቺንም መገልሽ። አንቺንም መገልሽ። በቃ ዶክተር እኔ ፈርማለሁ የዘፈኑ ርዕስ ማለት ነው በጣም የገበያ ርዕስ ነው ጉስዋሴ ይባላል ምን እንደውም ጠዋት እማዬ ነይ ጥቁር ድንጋይ ቢስትልሽ እሻላልቻት ምንም ጥያቄ አትጠይቀኝ በቃ ተወኝ አልኩ አይደል እንዴ ልጆት የሚመጣው ሳልቅም ሳልቅም ነው ቅም እኮ ይመጣው እኮ ምንም አላወራም እኮ አፌ ዝግት ነው የሚለው እኮ ጋሽ ካንቺ ነው የሰማሁት ባለፈው አይዳን መሰሪ ስትያሰምቻለሁ አንተ ዘውዱ ዘውዱ አንተ ለምን አትሰማኝም አትማርም ጥጋብ ንፍት አርጓት ትሄድ እንደዛ ነው የምትለኝ ጥያቄው ገና ልጠይቀኝ ሲል እኮ ይታወቀኛል አፌንም ምላሴንም ግንባሬንም እኩል እኮ ነው የሚያለበኝ ጋሽ ግርም እኮ ትለኛለ ይሄን ቅጠልህን እየበላ በቀን ሶስት ጊዜ እኮ ነው የምትለዋወጠው ሳድግ ስደት ይሄዳለ እንዴ እኔ ጤና አዳሜ ጤና አዳሜ እኔ ጤና አዳሜ ሁዲን ወይኔ ምን ነሽ ነው ጸዲ እንትን ፖሊሶች ዘውዱ ወይ ምን ሆነ የምታለቅስ? አክስቴ እንደው ምን አገኛችሁ? ሰላምታ ይነበሩ። ያው ትንሽ ሀዘን ላይ ስለሆነች ነው። አንዳንዴ ሰዎች ራሳቸው ጨክማ አንተንም ጨካኝ ያደርጓል። ራሳቸው ከፍቶ ያከፈዋል። ለጨከን ነበረብኝ ጨከንኩ።
እሱማ አንድ ቀን እኔንም ተደፋኛለች። ዘውዱ ቃልህን አጥፍክ? ነገ ደሞ ተረኛው አንተ በእናትህ ስለምንሽ ይበል። አንቺ ምን እየሰራሽ ነው? ምን ነው እሺ? እነቱን ካልነገርሽ ይታይ። ምን ነው በሰላም ነው? ራስሽን ጥለሻል። አንድ ወንድም እንደነበረኝና ፈልገው እንደማይገናኝን ቃል ገብቶልኝ ነበር። ልጅቷን የትም ብለ ይዛት እንድትመጣ ፈልጋለሁ። ሞታል አልተባለም እንዴ? ምን መግደል ስላልቻሉ ነው ያከባቢ ሰው ሞት እንዲብሎ ስም ያወጣል። ይሄን ያህል ውስጥ ሚስጥራችንን በደንብ ጠንቅቆ የሚያቅና በዚህን ያክል አቅም ያለው ማን ሊሆን ይችላል? ስልኩን እንኳን መስነሳት ማዝ ማይችል ፖሊስ ትልካለህ? ትንሽ አታፍ? ምን ይያልክ ነው አንተ ወጣጤ? እንዴ ስቀልድ እኮ ነው ማይ። ምንድነው እንደዚህ ግን ምጥም ታረኝ? ተኩስ ተኩስ። ምን ይጠቅመኛል? ወሳኝ ነው አባቴ ነው ግን ያላቆ ለማንኛውም ቤቱን ዘርፈዋል። እኔንም አንቺንም ገሎናል። ቆይ ማን አንተ? ሴት ልጅ ነህ። ሴት ልጅ አገር ናት። ሴት ልጅ ያለው የሴት ልጅ ገላ እየጨረጨረ ከሚለው ወንድ የተወለደ ልጅ አኩት መሆናል። ማያጉት አገር አይናፍቅም። ፍቅር አንቺ ነው ሌላ ላውቅም። እንዴት ጥሩ ነው! ከእንደዚህ አይነት ሴት ጋር እንዴት ትኖራለህ? እንዴት እንደምታምር ተመስታለሽ። መጣች አይኔ ላይ መጣች አይኔ ላይ። ታዲያ ምን ይሻላል? በጣም ነው የምትበቀለው። አታረገው ሰላም ማታቀይ ነው። በወንድ ምክንያት ቢፈርስ ነው እንደ እህቴ ማይሽ ጓደኛዬ ለፍቅረኛዬ ድድርሽ ነው የምትፈልጊ? ሀገራችን ኢትዮጵያና የሀገራችን ሴቶች የኋላ ታሪካቸው በጣም ነው የሚያምር። እርጉዝ ነኝ። አምነሽበት ከሆነ እሺ። መሀላችን ማንም አይገባም ተባብለን ነበር እኮ። ምን ችግር አለ? ረዥም ፊት ወደፊት ይባል የለ? እድሜ ለደጉ መንግስታቱ። ለደጉ ለደጉ ጓደኛ አለ ፖሊስ የት አላቅ። ፍቅር ምናምን ጀመርሽ እንዴ? ልብ እኮ እንደ ሸገር ዳቦ ስትፈልግ የምትሰጠው ስትፈልግ የምትከለክለው ነገር አለ። ቃይንሽን ጨፍ። ኧረ እባክህ ልትሰማኝ ነው እንዴ? ዞር አድርጊና ቀይ መብራት አብርተሽ ጠፍ ማለት ነው። በቃ ይሆናል። አንቺ እኮ ከሱ ትበልጭብኛለሽ። ሴቶች ከተውካቸው አይተውሁም ብዬ ነበር። እሷ ከመጣች የሆነ መዘዝ ይዛ ነው የምትመጣው። በዚህ ሁኔታ ምጠይቅ ተከብረሽ እንደገባሽ እዚህ ቤት ውስጥ ተከብረሽ ትወጫለሽ። እሺ ምን ብዬ ጉርም ላይ ነው የምትኮራው? ማን ራስ ይመጣል መፍትሄ የሆኑ ያቅ። እኔ አላምንም። መሀል አይነገር ስምኦን ማለት አውሬነት ነው። ማወቅ ብቻ ሳይሆን ማስተማር የሚችል አረመኔ እኮ። ማን ነው? የት ነው ያለው? ሃሎ፣ እንዴት ነህ ዶክተር አረጋ? ሀሳብ ውስጥ ገባ። እንዲህ ማ ተሳስተሽ ነው መሰለኝ። እኔ እኮ የሆነ የለ ይሄ ያስባ ነው ያ ደግሞ እኔ። የሰውየውን አድራሻ ሳያገኙ ይቀር። የዚህ ጉዳይ ባለቤት አታውቀው ማለት ነው? ሰውየው እኮ ሰውን ከነነብሱ አለም የሰውነት ክፍል አውጥቶ እኮ የሚሸጥ ጨካኝ አረመኔ እኮ ነው። ኤደን የወለድኳት ልጅ አይደለችም። ቅዱስ በዚህ ሰዓት ይጥቀማ ይጥቀማ አላውቅም፣ ግን ኤደን እህት ነች። ዶክተሩ ማን ነው? ያው እኔ ስወድቅ ደግሞ ብቻዬን አልወድቅም። ስሙ ፖሊሶቹ ቃል በቃል እነዚህ ሰዎች እጃቸው ረጅም ነው ብለዋል። አንድ ጓደኛዬ ከዋሳ ይመጣል ዛሬ። አንተ ባትሆንለት አባዬ ምን እንደምንሰስት በጣም ነው ያው አንዳንዴ ደግሞ ችግሮች ከሳቅ በላይ ይሆናል። ያው መጥፎ መጥፎ የማይተሻግረን ቢሆን Thank you.
ሰዎች ወደ ድንኳን ሲገቡ ማጨብጨቡን እንዳትረሱ ወባልበት አባዬ እንደላማንጥጭ አባዬ እንደናችን ይሄን ፊት ወነ ወይኔ ሰርግ ላይ የምታደመው አለ ወካ አለ ጎሽ ባለለሽበት ሰምሽ ለሰጥ ያባትዮ ባህሪ እጅ ጋር በጣም አስቸጋሪ እንደሆነ አጣቀ እና ታዲያ ተያይዘን ለቅ ነው የምትለው ወኔ ልጅ ሰርግ ነው ታላቅተው ነው ምን ምትከራ እንዳልበት አገረም ይሄን ሰርግ ያቆመ መኮንንን አስፈራራ አተመረ ተልከ ነው ሰርጉን ተጠሉ አሁን የደረሰን ሰበር ዜና ነው። እሰይ! እሰይ! ግለታው የት ይሄዳል? የት ይሄድባችሁ? ሁለታችሁም ጋር ለምን? አይደለም? አንዱ ተከራይ ቻምጭም ወን ድርሻለሁ እቺ ካልማታ ሰው ነኝ የምለው እግሬ ከዚህች ሀገር ውልቅ ብለ የተገላገልኳት ቀን ነው። ያገሩስ ምን ነበር ተፋብኝ እኮ ጉታጀራ እኔ መስለ ተፈጥሮ ወናት ስር የምን ስራ ቢልማ ያላን ድምክና ተመልሶ ተቸገረ አይመጣም ነበር ግን በቀርኛ ለይ በመላከው ያጥስ ነው ቴዎቴን በሰው እንዳለ ከበብልኝ ስለ በከብትና በበግ ተከበኛል ሱርስል ላም ሱርስል ከብት በግ አረ እንደው ፈጣሪ እንደው አረባ ካለው በልኝ አሳባችንም ያወራን ምን አይነት ጉደር ነው? ፍቅር ወይ አትከታተለኝ ብያለሁ። ካለብዛም ይከተልን ነገር አጣቀምሽ?